ክብራትና ክብራን ተመከፍሽችን በአለም ሁሉ የምትገኙ ውድ ኢትዮጵያውያን ዛሬ በካናዳ ኤድመንተን ትልቅ የተቃውሞ ሰልፍ ነበረ ለላይ ትሬ ተደረገላቸው የዚህ ሀገር የሚመለከታቸው መንግስት አካላት እንዲሁም ካሊና ባርነት ነፃ ሆኑ ውድ ኢትዮጵያውያን በዚህ ሰልፍ ላይ ተገኝተው ነበረ በአማራው ህዝብ ላይ የሚደረገውን አጠቃላይ ኢሰብአዊ ድርጊት መንግስት የተቻለውን ሁሉ በማድረግ ይህ ኢሰብአዊ ድርጊት የህዝቦቻችን የንጹሃን ጭፍጨፋ እንዲቆም በአጠቃላይ መንግስት የሚያደርገውን የህዝቦች የሰላም ማስከበር ሂደት አጠናክሮ እንዲቀጥል ለመንግስት እንግዲህ ይህን መልእክትም ለማድረስ ዛሬ ሰልፍ ተደርጎ ነበረ። ይህ ሰልፍ ዛሬ በዚህ የሚያበቃ አይደለም። በቀጣይ በተለያዩ የካናዳ ስቴቶችም ሰልፎቹ ተጠናክረው ይቀጥላሉ። በዛሬ ሰልፍ ላይ እኔም ተገኝቼ ነበረ። እጅግ ልቤ ከነካው ይህ መልእክት አንዱ ነበረ። አንዲት የአምስት ዓመት ህፃን በተለይ ከወለጋ አካባቢ ተፈናቅላ እንደምታዩት ነፍጠኛ ተበየነ የተባረርኩት ትላለች ጋዜጠኛው ነፍጠኛ ማለት ምን ማለት ነው ብሎ ይጠይቃታል ወላሂ ነፍጠኛ ምን እንደሆነ አላውቅም ግን ነፍጠኛ ነሽ ብሎ ነው ያባረረኝ ብላ ነበር የመለሰችው ለኔ ትልቁ የሰውነት ልኬት ወይም ሰው ማለት ምን እንደሆነ ያየሁበት ይህ ነበር እንዲሁም እንደ እኔም በተወለድኩበት በኢትዮጵያው የጉራጌ ዞን ቦልቲቴ ከተማ በተደጋጋሚ ንጹሃን ወጣቶች በፖሊስና እንዲሁም በደቡብ ልዩ ኃይል ኢሰብአዊ በሆነ ድርጊት እየተገደሉ ይገኛሉ የፌደራሉ መንግስት የደቡብ ክልል እንዲሁም የሚመለከተው አካል ይህንን በእብሪት የተሞላው የደቡብ ክልል ልዩ ኃይልና የጉራጌ ዞን ፖሊስ የሚወስዱት ኢሰብአዊ የሆነ ድርጊት እንዲያቆሙ መልእክቴን ማስተላለፍ እወዳለሁ በመላው ዓለም የምትገኙ ውድ ኢትዮጵያውያን ራሳችሁን ከህሊናና ባርነት ነፃ አድርጋችሁ የወገኖቻችንን ስቃይና የግፍ መከራውን እንዲቆም የተቻላችሁን ሁሉ አድርጉላለሁ መላኩ ቢረዳ ነኝ ከኤድመንተን ካናዳ